የሰብልን መፈታት እስከ 3 ቀን ድረስ ጉዱ ካሳም በዛብም አያውቁም ነበር። ከታሰረች ጀምሮ ጉዱ ካሳ እንኳን ወደፊት አውራሪ ቤት ሄዶ የሳቸውንም ያክስቱንም አይኔ ማየት በሩቅ ሆኖ ሲያስባቸውም ሆዶ መታወክና ምራቁ ባፉ ውስጥ መምረር ይጀምራል። በዛብም መቼም እየፈራ ቤት ውስጥ ተሸሽጎ ነው የሚውል። ነፋስ ለመቀበል ውጭውን የሚያዩ ማታ ጨለማ ለብሶ ነበር። ሰብለ በተፈታች በሶስተኛው ቀን ማታውን በዛብህ እንደ ልማዱ ከቤት ወጥቶ አጥቦ ውስጥ ሲዘዋወር ቆይቶ ሲሰለቸው ቤቱ ጥግ በተጋደመው ግንድ ላይ ሄዶ ተቀመጠና ጉዱ ካሳን ይጠብቅ ጀመር። ምን አግኝቷቸው ይሆን እስካሁን የቆዩ? የሚያክል አምሽተው አያውቁም አለ ብቻውን እግንዱ ላይ እንደተቀመጠ። ጉዱ ካሳ በጊዜ ነፋስ ተቀብዬ ልምጣ ብሎ እንደወጣ አልተመለሰም። እውነትም በዛብህ እዚያ ቤት ከተቀመጠ ጀምሮ ጉዱ ካሳ ያን ያክል ውጭ አምሽቶ አያውቅም ነበር። ወዲያው ካጥር ውጪ የእግር ዳና የሰማ መሰለውና ለማረጋገጥ አንድ ጆሮውን ዳናውን ወደ ሰማበት ደቅኖ ቆይቶ በኋላ ወደ አጥሩ በር ቢመለከት ሰው ሲገባ አየ። ጉዱ ካሳ ነው። ማን አንተ? አለ ጉዱ ካሳ እጥግ ነጭ ልብስ ለብሶ የተቀመጠውን ሰው በሩቅ ሲያይ። እኔ በዛብህ ነኝ፣ ጠና ይስጥልኝ። ምን ነው በጤናው ነው ይህን ያህል ያመሹ? የምስራች ተፈታች? አለ በዛብህ ከተቀመጠበት እንደ ኳስ ነጥሮ ተነስቶ። ጩኸቱ በሩቅ የተኛ ሰው ይቀሰቅስ ነበር። ቀስቀስ ቀስ በል ና ቤት እንግባ አለና ጉዱ ካሳ ወደ ቤት ሲገባ በዛብህ እየሮጠ ገብቶ አንድ ጊዜ የቀኝ አንድ ጊዜ የግራ ጉልበቱን እየመላለሰ ይስም ጀመር። ከዚያ ጉዱ ካሳ እንደምንም ታግሎ ቀና ሲያደርገው የደስታው ብዛት እንደ ጸደቀች ነፍስ የሚያደርገውንም የሚለውንም ማሳጥቶት ዝም ብሎ እንባው በግራ ቀኝ ጉንጩ እየወረደ ተመስገን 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 ሲል ሁኔታውን ሁሉ ተመልክቶ ጉዱ ካሳም ልቅሶ መጣበትና አንገት ለአንገት ተያይዘው እየሳቁ ብዙ እንባ አፈሰሱ። ለመሆኑ ማን ነገረው? አለ በዛብህ ሰውነቱ ትንሽ ጸጥ ካለ በኋላ። ወደ አፋፍ ሄጄ ነፋስ ተቀብዬ ስመለስ ሀብትሽን ውሃ ልትቀዳ ስትሄድ አግኝቻት ነገረችኝና ሄጄ አየኋት። ሰብለን ራሱ ሄዶ አየኋት? አዎን አየኋት። እንዴት ናት? ከስታለች? ትናገራለች? ትስቃለች? ከስታለች፣ ገርጥታለች። ምኗ ምኗ ሰብለን አይመስል አለ ጉዱ ካሳ ባዘን ድምፅ አንገቱን ደፋ አድርጎ። በዛብህም አንገቱን ደፋ። ለመሆኑሳ እንዴት ፈቷት? አስማት አብነት ይሉት የነበረ ሁሉ እንዴት ሆነ? አለ በዛብህ ሁለቱም አንገታቸውን ደፍተው ዝም ብለው ብዙ ከቆዩ በኋላ። ተፈታ አለ ጉዱ ካሳ ወደ በዛብህ ቀና አለና ፍርጥም ብሎ። እንዴት? ምኑ? አንተ ያደረክባት አስማት? በዛብህ ከድንጋጤም ከመገረምም ብዛት የሚናገረው ቅጦ ጠፍቶት ዝም ብሎ አይኑን አፍጦ ጉዱ ካሳን ይመለከት ጀመር። አስማቱም በሙሉ ጎጃም ያልተለመደና የጎጃም መፍትሄ ስራ ያዋቂ ሁሉ ሊፈታው የማይችል ነበር አሉ። አለ ጉዱ ካሳ አሁንም ያሽሙር ፍርጥምታ ፍርጥም ብሎ። እንግዲያ ማን ፈታው? ከአባይ ማዶ ከጉድሩ የመጡ አባ ተክለ ሃይማኖት የሚባሉ ስልብ። በዚህ ባጭር ጊዜ እንዴት አድርገው ከጉድሩ ማስመጣት ቻሉ? እዚህ መቃብር ቤት ተቀምጠው ግቡስ ነኝ እያሉ ሰውን ሲዘርፉ ቆይተዋል እንጂ።
አባተ ክላይማኖት አባተ ክላይማኖት እንዴ ዘክተው ይኖራሉ የሚባሉት ዘክተው ይኖራሉ የሚባሉት እሳቸው ናቸው በሙሉ ጎጃም ያልተለመደ በሙሉ ጎጃም የማይፈታ አስማት የሚሉት እሳቸው ናቸው አለ ጉዱ ካሳ ፊቱ ላይ ይታይ በነበረው አሽሙር ፈንታ ቁጣ ተተክቶ አይኑን በቅጥበት ቀልቶ ይኸውልህ ቤተ እግዚአብሔራችን እንደነዚህ ላሉት ሽፍቶች እንደነዚህ ላሉት ዘራፊዎች ዋሻ ሆነች ይኸውልህ ከካህናቶቻችን ከሐዋርያቶቻችን የሚበዙት ከአለቆች ጀምሮ በመነኮሳቱ አልፎ እስከ ተራ ደብተሮች እስከ ዲያቆናቱ ድረስ አንዱ አስማት አድራጊ አንዱ አስማት ፈጪ ሌላው ጋኔል ስቦ አምጪ ሌላው አስወጪ አንዱ መቅሰፍት አምጪ ሌላው ምህረት አሰጪ ነን እያሉ ውሸታቸውን በየጥምጥማቸው በየቆባቸው በየደበሏቸው ተሸሽገው ሊመሩት ሊያስተምሩት በተሰጣቸው መንጋ የሚጫወቱ ናቸው። ታዲያ ከነዚህ ጋር ማህበርተኛ ሆኖ በአንድ ስመ እግዚአብሔርን መጥራት በተቀደሰ ስሙ ማሌዝ አይደለም? ይኸውልህ ይሄ ነው ከመወዳት ቤተ እግዚአብሔር ያራቀኝ። ሰሙ የሚለው ሌላ ነው፣ ነገር ግን እውነቱ ይሄ ነው። አሁን አንተ በራስ ባይደርስ ኖሮ እኒህ ሰው እንዲህ ያለ ነገር ያደርጋሉ ብዬ ብነግርህ አታምነው ነበር? ታምን ኖሯል? በጭራሽ አላምነው ነበር። ይኸውልህ ብዙዎቹ እንዲህ ናቸው። ታዲያ እኮ እንደሱ ያለ ሰው በካህናቱ ክፉ ስራ ተቀይሞ ከመሸሽ መሀከላቸው ሆኖ ለነሱም ለሚያታልሉት ህዝብም ቢሰብኩ በጠቅላላው ለቤተ ክርስቲያን መልካም ነበር። ያልጀመርሁት መሰለ ለምናገረው ሰው ዋጋ እንዳይሰጠው እብድ ነው ብለው አስወሩብኝ። እብዱ ጉዱ ካሳ የሚባለውን ስም ያሰጠኝ እሱ ነው። በዛብህ አንገቱን ደፋ አደረገና ዝም ብሎ ቆይቶ እንኳን ተፈታች እንጂ ግድ የለም አለ። በበነጋው ጠዋት ቡና ተጠጥቶ እንቆቃም ሌሎችም ሁሉም ወደ የስራቸው ከተሰማሩ በኋላ ምን አሰብክ በዛብህ? አለ ጉዱ ካሳ። እንዴት ስለምኑ? እንግዲህ ሰብለ ተፈታች፣ ስለ ራስህ ምን ለማድረግ ታስባለህ ማለቴ ነው። የማሰብማ ሌሊቱን እንቅልፍ አጥቼ ሳስብ ነው ያደርኩ። ብቻ የሚጨብጠውን ነገር አጥቼ ተቸገርኩ እንጂ የሚሻለ የመሰለኝን እኔ ልንገርህ። ምን ይሻለኛል እስቲ ንገሩኝ። አዲስ አበባ ሂድ። ወደዚያ መሄድ ነው የሚሻለው። እንዴት? አለ በዛብህ ደንግጦ። እስከ መቼ እዚህ ተሸሽገ መቀመጥ ትችላለህ? ለመቀመጥ ብትችልስ ምን ታደርጋለህ? እሱስ እውነት ነው፣ አለ በዛብህ አንገቱን ደፍቶ ሲያስብ ቆይቶ። ብቻ አዲስ አበባ ሲሄድ ምን አደርጋለሁ? ይህን አደርጋለሁ የምለውን ነገር እኮ አጣሁ። አዲስ አበባ ሄደ ያልኩበትን ምክንያት ልንገርህ። አንደኛ በጎጃም መሬት መኖርህ ከታወቀ ፊታውራሪ መከታተላቸው ስለማይቀር አንተም ሰብለም ሁልጊዜ በስጋት ላይ ነው የምትኖሩ። ሁለተኛ አዲስ አበባ ሄደህ ስራ ያስክ እንደሆነ ሐሳብህ በስራህም በሌላውም መሀከል ይከፋፈልና ከጊዜ ብዛት እዚህ የደረሰውን ሁሉ መርሳት ትችል ይሆናል። እንዲያውም ግልጥ አድርጌ ልንገርህ፣ ቶሎ ስራ ይዘህ ልብህ የሚደነግጥላት ልጅ ብታገኝ ቶሎ እንድታገባ ነው የሚመክርህ። እሱ እንኳን ይተውት፣ ሰብለ ከቀረች መነኩሳለሁ እንጂ ምሽት አላገባም። ተሳስተሃል። እግዚአብሔር በምድር ላይ ሴት የፈጠረ ሰብለን ብቻ ነው። ሴትማ ወልቷል። ከሰብለ ጋር ባልገናኝና እሷን ባላውቅ ኖሮ አንዷን መልከቀና አግብቼ ለመኖር ምኞቴ ነበር። ሀገሬንም የለቀኩ በቀደም እንዳጫወትሁ ምሽት አግብቼ ቤት ሰርቼ ለመኖር ነበር። ነገር ግን እግዚአብሔር ሲፈጥረኝ ለዚህ ያልመደበኝም መሰለኝ ከእሷ ጋር አገናኘኝ። እንግዲህ ወዲያ ሳላገባ ሌላ ምሽት ከማግባቱ ለአጭር ጊዜም ቢሆን እሷ የሰጠችኝን ደስታ እያሰብኩ መቀመጡ ይሻለኛል፣ አለ በዛብህ እንባው በአይኑ ሞልቶ። ይገርማል፣ ለካ ክፉም ሆነ በጎ የሚሰሩ ሰዎች መሳሪያዎች ናቸው እንጂ
ሰራተኛው እግዚአብሔር ስለሆነ እነሱን መጥላቱና ማማቱ ወይም መውደዱና ማመስገኑ ከንቱ ነው። እነዚያም ሰዎች ባይኖሩ ያ ክፉ የተሰራበት ወይም በጎ የተሰራለት ዞሮ ዞሮ ክፉን ወይም በጎውን በሌላ አማካይነት አያጣውም ማለት ነው። አለበዛብህ ቀጠለና፣ እንዴት? በቀደም እንደነገርኩ እናቴ ምሽት ሳላገባ በድንግልና ታቦትን እንዳገለግል በስዕለት ስለሰጠችኝ በእሷ አዝኜ ከታሰርኩበት አምልጬ ምሽት አግብቼ ለመኖር ነበር አገሬን የለቀቅኩ። ይሁት አሁን በሌላ መንገድ ወደዚያው ጥንት ወደ ተመደበልኝ ሕይወቴ መመለሴ ነው። እስቲ አንድ ነገር ልጠይቅ በዛብህ። ምን? መቼም ዲማ ከመጣ ጀምሮ ሰብለን ታውቃታለህ። መቼ ነው እንዲህ በመሬት ላይ ከተፈጠረው ሴት ሁሉ የተለየች ሆና ትታየህ ጀመረች? መጀመሪያ ሳያትማ ልቤ ደንገጥ ብሏል። ብቻ እሱ መልከቀና ሴት ሲታይ የሚያስደነግጠውን ያክል ነው እንጂ እንዲያውም ትንሽ ፈራት ነበር መሰለኝ። የቀረው አሁን በቅርቡ ነው። ይኸውልህ ብዙ ጊዜ መተዋወቃችሁ፣ የብዙ ጊዜ ጓደኝነታችሁ፣ ጨዋታችሁ፣ መላፋታችሁ ይህ ሁሉ አንድ ላይ ሆኖ መጨረሻ ደረሳችሁበት ላይ ደረሳችሁ። ከዚያ በጣም ተዋደዳችሁ። ስለዚህ እንዲህ እንደሷ በቅርብ ካወቃቸው ከብዙዎቹ መካከል አንድ የምትወዳት የምታጣ ይመስልሃል? የለም፣ አላገኝም። አለቃ ሰብለ ልዩ ናት፣ ከሌሎች ሁሉ ልዩ ናት። ምሽትም ባላገባ ብዙ ባልና ምሽት አውቃለሁ። ታዲያ የማውቃቸው ባልና ምሽት ሁሉ የሚዋደዱትም በሀሳብ ባለመስማማት ምንም ቢሆን ጭቅጭቅ አያታቸውም። ይገርሞታል፣ ሰብለና እኔ ግን አንድ ነፍስ እንደተጋራን ሁሉ እሷ ያሰበችውን እኔ ስናገር፣ እኔ ያሰብኩትን እሷ ስትናገር እንገኝና ተያይዘን መሳሳቅ ብቻ መደሰት ብቻ ነው። ምነው አብረን እንዲህ ስንሆን ቢያውን ኖሮ አለና በዛብህ ያ ሁሉ ከሰብለ ጋር የነበረው ደስታ መቅረቱ ትዝ ብሎት እንባው ይወርድ ጀመር። ግሩም ነው። አንተም እንደፊት አውራሪ ያለ አባት ቢኖር ሰብለ አስማት አድርጋበታለች ትባል ነበር። ከመሄዴ በፊት አንድ ጊዜ አይኗን የማይበት ዘዴ የሚገኝ ይመስሎታል? አለ በዛብህ ዝም ብለው ቆይተው። አልነገርኩም መሰለኝ፣ አባ ተክለ ሃይማኖት እኮ ጠባቂ ጭምር እንዲሆኑ ተቀጥረዋል። 50 ብር አለኝ። እሱን ብሰጣቸውና አንድ ማታ አስገብተውኛ ይቻት ቢሄድ እሺ የሚሉ አይመስሎትም? እንደሳቸው ያሉ ሰዎች ሴት ለመጠበቅ የሚመረጡ በጥብቅነታቸው የታወቁ በመሆናቸው መሆኑን አታውቅም? ጥብቆችና ታማኞች ናቸው ሲባሉ ስሰማለሁ። ብቻ ተሰናብቼ ለመሄድ 50 ብር ልስጥ ስል ገንዘቡ ያጓጓቸው ይሆናል። ወዲያውም እምነት አጎደሉ የሚያሳይ ነገር አይኖርም ብዬ ነው እንጂ። እምነት እንኳን አይደለም፣ ቅናት ነው። ስለዚህ ምንም ገንዘብ ቢወዱ ቅናታቸው ከገንዘብ ፍቅራቸው ይበልጣል። ዝም ብለህ ሂድ እንዳያስይዙ። ሁላችንም ደህና ከሆን የተመቸ አጋጣሚ ካገኘው ከቻልኩ ሰብለን ሰርቄ አንተ ባለበት ለማድረስ መሞከሬ አይቀርም። ብቻ እግዚአብሔር ይርዳ። እዚያ እንደደረስክ ቶሎ ስራ ያዝና የተቀመጥክበትን ቦታ አስታውቀኝ። በዛብህ እንባው በግራ ቀኝ ጉንጩ እየወረደ ተነስቶ የጉዱ ካሳን ጉልበት ሳመ። ግድ የለም፣ አፈር ካልተጫነኝ በአጭር ጊዜ ውስጥ ሰብለን በእጅ ያገባታል። ብቻ ቶሎ ሂድና ስራ ያዝ፣ ትንሽም ቢሆን ስራ ያዝ አለ ጉዱ ካሳ። ከጉዱ ካሳ ከግራ ጌታ ቀለም ወርቅና ከእዝራ ጋር ከዲማ በጨለማ ወጥቶ ድምፅ የሰማ በመሰለው ቁጥር ሐሳቡ ወደ ኋላ እየተጎተተ ተራሮች እስኪጋርዱት ድረስ በየደቂቃው ዲማን እየዞረ እያየ አባይ ደረሰ።
ከዚያ ከወዳጆቹ በእንባ ተሰለባብቶ ከሞጣ ነጋዴዎች ጋር ተጨምሮ አዲስ አበባ ገባ። ከአባይ እስከ አዲስ አበባ ከነጋዴዎች ጋር 10 ቀን ሲጓዝ ስለ አዲስ አበባ የነገሩት ወሬ እሱ ለሱ የሚማታና ማንኛውን መያዝ የሚያስቸግር ስለነበረ ሰክቶ ነበር። ስላለም ያውቅ ሰው እግር እስኪላጥ ይሄዱ አዲስ አበባን የመሰለ ሀገር ይገኛል ብለ አታስብ ይለዋል አንዱ። አዲስ አበባ የሌቦች ሀገር ነው እንጂ ሰርቶ የሚያድሩ ሰዎች ሀገር አይደለም። አዲስ አበባ ሌባ አንድ ሀገር ሌባ ጨለማ ለብሶ የሚሰርቅ መሰለ የለም። አይኔ እያየ ብርህን ከኪሳ አውጥቶ ይወስዷል። እንዲያው እንጂ አያፍዝ ያደንግዛለው መሰለኝ ይለዋል ሌላው። ኦ ጽፈት የሚያውቅማ በአዲስ አበባ ልፋፈ ጥልቁንና ክታቡን እየጻፈ ብሩን በቁና መስፈር ነው ይለዋል አንዱ። ምን ዛሬማ የተማረ ሰው ረክሶ ምን ዋጋ አለ? ድሮ አንድ ገድል ወይም ታመር ተፈል አንድ መኳንንት ብትሰጥ አንድ ጠብደል ባሪያ ወይም 50-60 ብር ታገኝ ነበር። ዛሬስ ከአንድ ሊቅ አንድ የኔ ቢጤ ደንቆሮ ይሻላል። እንጨቱን ይሁን ድንጋዩን ወይም ውሃውን ተሸክሞ ሆዱን ሞልቶ ያድራል ይለዋል ሌላው። አዲስ አበባ የማውቀው ሰው የለኝም፣ ምን ባደርግ የሚሻለኝ ይመስሎታል? እስቲ ምከሩኝ አለ በዛብህ ነጋድራስ ሆነኛውን። አዲስ አበባ ሊገቡ አንድ ቀን ሲቀራቸው ሱሉልታ በሰፈሩበት ተቀምጦ ሲጫወቱ፣ ገንዘብ ካለ አትቸገርም። ገንዘብም የምታውቀው ሰውም የሌለ እንደሆነ ነው ችግሩ። እስቲ ለማናቸውም ከኛ ጋር ጉለሌ ሰፈር እናንተ እኛም ስራ እስክታገኝ የምትቆይበት ሰው እንፈልጋለን አሉ ነጋድራስ። ገንዘብስ ከእናንተ ጋር ያገጣጠሙኝ ወዳጆች ያዋጡ የሰጡኝ 100 ብር አለኝ። 100 ብር ካለህማ ማለፊያ ቤት ተከራይተህ ማለፊያ ቀላቢ ቀጥረህ ብዙ ጊዜ ያቆይሃል። ብቻ ቢሆንም አገሩን እስክትለምደው ከእኛ ጋር ብትቆይ ይሻላል። ገንዘብህም እንዳይጠፋብህ መጠንቀቅ ነው። በዛብህ ሰፈሩን ጉለሌ ከነጋዴዎች ጋር አድርጎ ጣት አብሯቸው ይወጣና አራዳ ሲደርስ ተለይቷቸው ልዩ ልዩ ነገር የሚሸጥባቸው ሱቆች፣ ቤተክርስቲያኖችን፣ ትልልቅ ግቢዎችንና አደባባዮችን እየዞረ ሲያይውሉ ማታ ደክሞት ይመለሳል። ከገንዘቡ 5 ብር ብቻ አስቀርቶ የቀረውን ነጋድራስ ሁነኛው እንዲይዙለት ስለሰጠ ሰረቃለሁ ወይም እቀማለሁ ብሎ የሚሰጋበት ነገር አልነበረም። ነገር ግን አዲስ አበባ ቢሄዱት የማያልቅ ትልቅ ከመሆኑም ሌላ የህዝቡ ኑሮ ልማዱ እንዲያው በጠቅላላው ምኑም ምኑ ወጃምን እስኪለቅ ከሚያውቃቸው እንደ ሞጣ፣ እንደ ደብረ ወርቅ፣ እንደ ዲማ ካሉት ከተሞች በጭራሽ ልዩ ሆኖ ስለታየው ለጊዜው ድንግርግር አለው። ከሁሉ አስቀድሞ በአንድ ከተማ ውስጥ ያን ያክል ብዙ ልዩ ልዩ ቋንቋ መነገሩ አስገረመው። በዚያ ላይ አማርኛ ተብሎ የሚነገረው ስብሩም ሆነ ቃሉ አማርኛ አልመስለው አለ። ከሁሉም ይልቅ ልማዱን አለማወቁ አንድ ችግር ላይ ይጥለኝ ይሆን እያለ ይሰጋ ነበር። አንድ ቀን እንደ ልማዱ ኩታውን ተከናንቦ ወደ ከተማ ሊሄድ ገና ከሰፈሩ ሲወጣ አንድ መንገደኛ አገኘና እንዴት አደሩ ጌታው አለ ክንንቡን አውርዶ። እግዚአብሔር ይመስገን እንዴት አደርክ አለ መንገደኛው ምን ሊጠይቀኝ ነው ብሎ ቆም አለና። በዛብህ ግን ኩታውን እንደገና ራሱ ላይ አድርጎ ዝም ብሎ መንገዱን ቀጠለ። ሰውየው ገርሞት እንደቆመ በዛብህን እስኪርቅ ድረስ እንደ ጉድ ሲመለከተው ቆይቶ እሱም መንገዱን ቀጠለ። ከዚያ ቀጥሎ ደግሞ ሌላ መንገደኛ አገኘና አሁንም እንደፊተኛው ክንብንቡን አውርዶ እንዴት አደሩ ጌታው አለ። እግዚአብሔር ይመስገን አለ መንገደኛው። እሱም እንደፊተኛው መንገደኛ ምን ሊጠይቀኝ ነው ብሎ ቆም አለና በዛብህ አሁንም ኩታውን እንደገና ወደ ራሱ ገፋ አድርጎ መንገዱን ሊቀጥል ሲል የታኛለ ባክ አለው መንገደኛው። ኧረ አላውቀውም ጌታው አለ በዛብህ እንደ መፍራት ብሎ።
ታዲያ ሳታይ ነው እንዴ ተነስተ እንዴት አደርክ ያለኝ? አራላውቆም እግዚአብሔርን ሰላምታ መስጠት ይገባል ብዬ ነው እንጂ ያ ታላይ መልቲ እድፍጨረ ብለብስ ባላገር መሰልኩ? አረ እኔ አከርማው አንቺ ሻባ እንዳንተ ያለው ለባ ማላ መሰለ አሁን ዘበኛ ጠርቻ አስቀሰደደ ነበር። በዛብህ ምንም እንኳ ሰውየው የተናገረው ቃል በሙሉ አጣርቶ ለማወቅ ባይችል በጠቅላላው ሐሳቡ ስለገባው ደንግጦ መንገደኛው የተቆጣበትን ምክንያት ግን ባለማወቁ ግራ ገብቶት እዚያው ቆሞ ሲሳደብ ፍቶት ሸሸ። ከዚያ የከተማው መንገድ ሁሉ እዚያ የገጠመውን ችግር ይዞ የሚቆየው ስለመሰለው በመንገድ የሚያገኘው ሰው ሁሉ ዘበኛ ጠርቶ የሚያሳስረው ስለመሰለው ወደ ከተማ መሄዱን ትቶ ወደ ሰፈሩ ተመለሰና ተሸሽጎ ድምፅ በሰማ ቁጥር ካሁን አሁን ዘበኛ መጣብኝ እያለ ሲሸበር ዋለ። ማታ ነጋድራስ ሁነኛውና ጓደኞቻቸው ከገበያ ሲመለሱ የደረሰበትን ሲነግራቸው ጊዜ ይስቁ ጀመር። አየህ እዚህ ሀገር እንደ ሀገራችን በመንገድ ለምታገኘው የማታውቀው ሰው ሁሉ ሰላምታ መስጠት የለብህም አሉ ነጋድራስ። እንዴት እንዲያው እንዲሁ እንደ ተቀያየሙ ሁሉ ዝም ብሎ መተላለፍ ነው? ልማድ ሆኖ ሰው ለማያውቀው ሰው ሰላምታ አይሰጥም። መንገድ ወይም ቦታ ሲጠፋ ብቻ የማታውቀው ሰው ቢሆንም ሰላምታ ሰጥተህ የጠፋህን ብትጠይቅ ግድ የለም፣ ያለዚያ ዝም ብሎ ማለፍ ነው። ደግሞ ጠንካራ ፀሐይ ወይም ዝናብ ካልሆነ ተከናንቦ መሄድ እዚህ ሀገር ልማድ አይደለም። ያለ አንድ ምክንያት ተከናንቦ የሚሄዱ ሰዎች ፊታቸው እንዲታይ የማይፈልጉ ሌቦች ወይም ቀማኞች ናቸው። ስለዚህ በደህና ጊዜ ተከናንበ ሄደህ ለማታውቀው ሰው ሰላምታ ስትሰጥ ሌባ ወይም አታላይ ትመስለዋለህ። ለዚህ ነው ሰውየው የተቆጣ። ግሩም ነው እንግዲህ አዲስ አበባን ቋንቋና ልማድ እስካጠና ብዙ ጊዜ መፍጨቱ ስለማይቀር ስራ ፈልጌ ባገኝም ከዚያ ወዲያ ነው ማለት ነው። አለ በዛብህ የአዲስ አበባን ቋንቋና ልማድ አለማወቁ ቶሎ ስራ ፈልጎ ለማግኘት መሰናክል ስለመሰለው ጉዱ ካሳ ተስፋ እንደሰጠው ሰብለን ያመጣለት እንደሆነ የብርቱ ችግር ላይ የሚወድቅ መሆኑ ትዝ ብሎት ዝም ብሎ አንገቱን ደፍቶ ሲያስብ ቆየና፣ የለም አይዞ፣ ሁሉንም አሁን ትለምደዋለህ። ቋንቋው መቼም ያው የምታውቀው አማርኛ ነው። ብቻ ቀን በአ ከን በሀ እየለወጡ ስለሚናገሩና ጆሮህ ስላለመደው ለጊዜው ልዩ ቋንቋ ይመስላል አሉ ነጋድራስ ፍርጥም ብለው። እሺ ቋንቋው ሲሆን ልማዱ እስኪታወቅ ብዙ ጊዜ አይፈጅም? ለምሳሌ እግዚአብሔርን ሰላምታ መስጠት ኖሮ ሆኖ ሌባዩም ወይም አታላይ የሚያስመስልና ከሰው ጋር የሚያጣላ ከሆነ ነውር ያልሆነው ምንድን ነው? እንዴትስ አድርጎ ቀርቦ ከሰው ጋር ለመተዋወቅና ስራ ተጠያይቆ ማግኘት ይቻላል? አይዞህ አትፍራ፣ ልማዱም ቢሆን ይህን ያክል ከሀገራችን የተለየ አይደለም። ትንሽ ብቻ ነቃ ማለት ነው የሚያስፈልግ። ሰላምታ መስጠት ለምን አታላይ አስመስሎ አሳየ ለምትለው፣ አዲስ አበባ ከየሀገሩ ብዙ አታላዮች የሚሰበሰቡበት ከተማ ነው። አንዳንዶቹ አታላዮችም ከአንተና ከኔ ሀገር የሚመጡ ናቸው። ታዲያ እንዲህ ያሉት ሰዎች መጀመሪያ እንግዳ ወይም የሚታለል ሰው ያዩ ሲመስላቸው መጀመሪያ ሰላምታ በመስጠት ቀጥሎም በልዩ ልዩ የማታለያ መንገድ ደጎችና ረዳቶች በመምሰል ቀርበው የስርቆት የቅሚያና ሌላም የወንጀል ስራቸውን የሚፈጽሙ መሆናቸው ከብዙ ጊዜ ጀምሮ የታወቀ ሆኗል። ስለዚህ ለማታውቀው ሰው ተከናን በሄደ ሰላምታ ስትሰጥ ያ ሰው ተጠራጥሮ ቢቆጣ አይግረምህ። ይልቅ ቅድም እንዳልኩህ አለመፍራት ነው። ስትሰጋና የእንግድነት መልክ ስታሳይ የብዙ ሰው አይን ይከታተልህና አንተም በበኩልህ ያንን ስታይ ነውር የሰራህ መስሎ ፍርሃት አይለይህም፣ ስትባንን ትኖራለህ። ነጋድራስ ሁነኛው ከበዛብህ ጋር ከተገናኙ ጀምረው ትህትናውንና በጣም የታረመ አመል ያለው መሆኑን በማየታቸው ይወዱት ስለነበረ የአዲስ አበባን ኑሮ
ያን ያከለ ሊፈራው እንደማይገባውና በራሱ እምነት እንዲኖረው በየጊዜው እየመከሩ ያደፋፍሩት ነበር። እንዲሁም አዲስ አበባ ከሚኖሩ አንዳንድ የሚያውቋቸው ደና ሰዎች አስተዋወቁት። ብቻ ይህም ሁሉ ሆኖ በዛብህ ከመንጋዋ ለይተው ከእንግዳ መንጋ እንደጨመሯት ላም መጓዘዙና በአዲስ አበባ ከተማ ህዝብ መካከል ብቸኛነት የሚሰማው ሆኖ አልቀረም። አዲስ አበባ ተቀምጦ ሁልጊዜ የሚታየው የሰብለ መልክ፣ የሚሰማው የሰብለ ድምፅ፣ የሚታሰበው ሰብለን አስኮብልሎ ለማምጣት ያቀደው እቅድና በመጨረሻ በእሷ ፋንታ ጉዱ ካሳ የሰጠውን በጥርጣሬ የተከበበ ተስፋ ይዞ መምጣቱ ነበር። ሁላችንም ደና ከሆን የተመቸ አጋጣሚ ከተገኘ ከቻልኩ ሰብለን ሰርቄ በእጅ ሳላገባት አልቀርም ብሎ ጉዱ ካሳ ሲሰናበተው የተናገረው አንዳንድ ጊዜ በሰው መካከል እንኳ በተቀመጠበት በጆሮ ውስጥ ጎልቶ ይጮህበትና ድንገት አቋርጦ እግዚአብሔር ደህና ያድርጎ የተመቸ አጋጣሚ ያምጣሎ ያስችሎ ሲል አብረውት ያሉ ሰዎች ይደነግጣሉ ወይም ሳይተኛ ይቃዣል ብለው ይስቁበታል። ጊዜ በእንቅልፉ ተነስቶ እንደሚሄድ ሰው ፍዝዝ የሚያደርግህ፣ አንዳንድ ጊዜም በአፍላ ጨዋታ መካከል የሚያቃዥህ የአዲስ አበባን ቋንቋና ልማድ አለማወቅ ነው ብትለኝ የማልቀበለው ነገር ነው አሉ ነጋድራስ ሁነኛው ከበዛብህ ጋር ቁጭ ብለው ሲጫወቱ እንደ ልማዱ ያልጠየቁትን ተናግሮ ወዲያው ሲደነግጥ አይተው። ሌላ ምን ልቤ የሚሰቀልበት ነገር ይኖር መሰሎ አለ በዛብህ ትንሽ እንደማፈር ብሎ። ስሙን ጠርቼ ነው ልልህ አልችልም እንጂ አዲስ አበባ ከመድረሳችንም በፊት ገና ከእኛ ጋር ተገናኝተህ አባይን ስትሻገር ጀምሮ የወለደችውን ሞጭቀው ወደ ኋላ እንዳስቀሩባት አራስ ላም ልብህ ወደ ኋላ ሲቆተትና ሲሰቀል ደህና አድርጌ ተመልክቼዋለሁ። ከሀገሬ ለመጀመሪያ ጊዜ በመውጣቴ ምናልባት በሌሎች ላይ የማይታይ ቅርታ በእኔ ላይ አይተው ይሆናል። ለመጀመሪያ ጊዜ ከጎጃም ወጥቶ ወደ አዲስ አበባ ሲመጣ ያየሁት ሰው አንተን ብቻ ይመስላል። አይ አገሩን ለሁልጊዜ ለቆ የሚሰደድ ማለቴ ነው እኮ ደርሶ ተመላሽ አይደለም። ቢሆንም እንግዲህ እንደየስሜቱ ቢሆን ነው። አይ በዛብህ፣ እኔ እኮ ጥሩ ነጋዴ ነኝ። ጥሩ ነጋዴና ጥሩ ጠንቋይ ግምት አዋቂዎች መሆናቸውን አታውቅም? እንዴት? አየህ እገሌ ጥሩ ጠንቋይ ነው እየተባለ የሚደነቀው ጠንቋይ ሁሉ እውነት ከዛርና ከጋኔን ጋር ተገናኝቶ ሰው ማውቀውን ከነሱ እያገኘ አለመሆኑን ከኔ ይልቅ ምናልባት አንተ ደብትራው ታውቅ ይሆናል። ከአብዛኛው ሰው የተሻለ የግምት ስጦታ ስላለው ገምቶ ከሚናገረው የሚበዛው ስለሚይዝለት ነው። ጥሩ ነጋዴ የሚባለውም ነገ ወይም ከነጎዲያ የሚወደደውን ገምቶ ዛሬ የሚገዛ ነገ ወይም ከነጎዲያ የሚረክሰውን ገምቶ ዛሬ የሚሸጥ ነው። ታዲያ እንዲህ ያለው ግምት የገበያውም የሰውም ሁኔታ ተጠንቶ የሚደረስበት ነው እንጂ እንዲሁ የሚገኝ አይደለም። ስለዚህ የገበያና ያጋሰስ ብቻ ሳይሆን የሰው ሁኔታ ጭምር መገመት የሚችል ጥሩ ነጋዴ ነኝ ማለቴ ነው አሉ ነጋድራስ ትንሽ ፍርጥም ብለው። ይህ ሁሉ እውነት ሆኖ ብቻ እሱ እንዳሉት ጥሩ ጠንቋ የሚሆን ጥሩ ነጋዴ ከሚገምቱት አብዛኛው እንጂ ሁሉ ስለማይዝ ስለ እኔ የገመቱት ከማይዘው ከጥቂቱ መካከል ሊሆን አይችልም። ይሁን ተሳስቼ ይሆናል አሉ ነጋድራስ በዛብህ ሚስጥሩን እንዲነግራቸው አለመፍቀዱን ሲያዩ አንገታቸውን ደፋ አደረጉና፣ አገርህም ይሁን እዚህ የተቸገርህበት ነገር እንዳለ ልረዳህ እችል እንደሆነ ብዬ እኮ ነው አሉ ቀጥሉና ነጋድራስ እስከ ዛሬ የረዱኝ መቼ አነሰና? እባክህ እስከ ዛሬስ ምንም አላደረግሁልህ። ልቤ ወደ ገበያው ተሰቅሎ
አሁን መሄጃዬ ስለደረሰ አንድ ቦታ ስትይዛይች እንዲሄድ ነበር። አንዳንድ ጊዜ ሩፋኤል ትሄዳለህ? እዚያ ካህናቱ እጅግም ስለማይጠጉት ክፍት ቦታ አይጠፋም ይባላል። ከማሌት ተለይቼ አላውቅም። ካለቃው ታውቃል? የለም፣ እሳቸው ብዙ ጊዜ አይመጡም። ሲመጡም ብዙ ሰው ስለሚከባቸው እንግዳ ሰው ሊያገኛቸው የሚችል አይመስለኝም። ቆይ ነገ ጠዋት ገበያ መሄዱን ትቼ ደብተራ መንበሩ ዘንድ ወስድህና እሱ ያገናኝሃል። ማን ነው ደብተራ መንበሩ? የእኛ ነው፣ የአገራችን የሞጣ ሰው ነው። በቀደምም አስቤ ወደ ገበያ ለመሄድ ሲቸኩል ረሳሁት። በበነጋው እሁድ ጠዋት ነጋድራስ ምንም እንኳ ማር የሸጡበትን ገንዘብ ለመቀበል ሐሜድ የሱፍ ከሚባለ ቱጃር ጋር ቀጠሮ ቢኖራቸውም ወደ እሱ ሌላ ሰው ልከው እሳቸው በዛብህን ይዘው ወደ ሩፋኤል ቤተ ክርስቲያን ሄዱ። ሩፋኤል ቤተ ክርስቲያን ቅዳሴ ውጭ ሆኖ አገልግሎቱ አልቆ ካህናቱ ለግብር ወደ ግቢ ሊሄዱ ሲጠራሩ ደረሱ። ደብተራ መንበሩንም ወደ ቤቱ ሲሄድ በመንገድ ላይ አገኙትና ከበዛብህ ጋር አስተዋውቀው ብርቱ ሥራቸውን ትተው እሱን ፍለጋ የሄዱበትን ጉዳይ አንድ ባንድ ዘርዝረው ነገሩት። ከዛሬና ከነገ ማለፍ የለበትም ማለት ሆኖ እንጂ ያስቸገረኝ ጊዜ ከሰጡኝ ካለቃ ስርግው ጋር ማስተዋወቁም ከዚያ በኋላ ማስታወሱም አያስቸግረኝም እኮ ነጋድራስ። አለቃ ዛሬ ቀኑን ሙሉ ግቢ ግብር ስለሚውሉ ነገ ጠዋትም ወደ ርስታቸው ይሄዳሉ ተብሎ ስለሚወራ ሳይመች ቀረ እንደሆነ ቃል አባይ አድርገው እንዳይጣሉ ፈርቼው ነው። መቼም እሱ ስራውም ሆነ ቃሎ ሁልጊዜ በሚዛን ነው አለ ደብተራ መንበሩ ፍርጥም ብሎ። አይደለም እኮ መንበሬ፣ ግቢ ቢውሉ ግቢ ያድራሉ። ማታም ቢሆን ቤታቸው ድረስ ወስደህ አገናኝተህ ስራ እንዲሰጡት አደራ በላቸው። በፈለግበት ጊዜ ቤታቸው የምትገባ ባለሟል መሆንህንና አንተ ቀልሃቸው የማይወጡ መሆናቸውን ሰምቻለሁ። እንግዲህ አደራ ለሱ የምታደርገውን ሁሉ ለእኔ እንደምታደርገው ቁጠረው ሲሉ ነጋድራስ በደብተራ መንበሩ ላይ አንድ አይነት ስልጣን ያላቸው ወይም ባለብርቱ ውለታው መሆናቸው ለበዛብህ ተሰማውና ጉዳዩ ወዲያውኑ ቀና መንገድ የያዘለት መስሎ ታይቶት ደስ አለው። አይ ብርቱ ሸክም ጣሉብኝ ነጋድራስ አለ ደብተራ መንበሩ። እውነትም የጣሉበት ሸክም እንደከበደ ሁሉ ትከሻውን ትንሽ ጎበጥ፣ አንገቱን ወደ ታች ሰበር አድርጎ መሬት መሬት እያየ ከዚያ ነጋድራስ ከሁለቱ ደብተሮች ተለይተው ወደ ስራቸው ሲሄዱ አንድ ነገር አሰብኩ አለ ደብተራ መንበሩ። ምን? ማታ ቤታቸው ሄደን ከምናስቸግራቸው ለምን አሁን ግቢ አንሄድ? እዚያ ከግብር ሲወጡ እናገኛቸዋለን፣ ወዲያውም ግብር እንበላለን። ማን ያስገባናል? መቼስ የንጉሥ ግብር ተጠርቶ ሄዶ የሚበላ አለ? ያው እግሩ ያደረሰውና እዚያ የተገኘ ነው የሚበላው። ስለዚህ ሰው ሁሉ እንደሚገባ እንገባለን።